በተቃራኒው የሚሰነዘሩበት አስተያየቶች እንዳሉ ሆነው ለዘመናት በርካቶች ከተለያዩ ህመሞች ሲፈወሱበት የነበረው የባህል መድኃኒት በዘመናዊ መንገድ እንዲሰራበትና መድኃኒቶቹን በየፋርማሲው እንዲሸጡ የሚያስችል አሰራር ሊዘረጋ መሆኑን የጤና ሚኒስቴር አስታውቋል። አሰራሩ የባህል ህክምና አገልግሎት የሚሰጡ ተቋማት የጥራት ደረጃቸውን፣ የመድኃኒቶቹን ደህንነትና ፈዋሽነት ሙሉ ለሙሉ ማረጋገጥ ያስችላቸዋልም ተብሎለታል። የጤና ሚኒስቴር ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር ይፋ ያደረገው የባህል መድኃኒት ጥናትና ምርምር ፍኖተ ካርታ በአገሪቱ በባህላዊ የህክምና መንገድ ጥቅም ላይ የሚውሉ መድኃኒቶች ደህንነታቸው የተጠበቀ መሆኑን ለማረጋገጥ የሚሰራ መሆኑንም ሪፖርተራችን ታምራዊ ቶልዱ በተከታዩ ዝርዝር ዘገባ ልትነግረን ተዘጋጅታለች። ጌታውን አሰፋ ነው የሚያቀርበው። ጤና ኢንስቲትዩት መረጃዎች እንደሚጠቁሙት በአገራችን ኢትዮጵያ ከ80% በላይ የሚሆኑ ዜጎች የህመም ስሜት ሲሰማቸው ከህመማቸው ለማገገምም ሆነ ለመዳን የባህል መድኃኒትን በቀዳሚነት ይጠቀማሉ። ለበርካታ ዘመናት የአገሪውን ነዋሪ ከተለያዩ ህመሞች ሲፈውስ የነበረው የባህል ህክምና ታዲያ አሁን ላይ ዘመናዊ የህክምና አገልግሎት በመስፋፋቱ ሳቢያ ተፈላጊነቱ ከጊዜ ወደ ጊዜ እየቀነሰ ቢሆንም አሁን ለደረስንበት የህክምና ደረጃ ግን ትልቅ አስተዋጽኦ እንደነበረው አይካድም። በአገራችንም በርካታ የባህል ህክምና አገልግሎት ሰጪዎች ያሉ ሲሆን ስብራትን ከመጠገን አንስቶ በየቤቱ እናቶችን የሚያዋልዱና እንደ ህመሙ አስፈላጊነትም የቀዶ ህክምና አገልግሎት የሚሰጡ የባህል ሐኪሞች ቁጥርም በርካታ ነው። ይሁን እንጂ ለዘመናት የባህል ህክምና ከዘመናዊው ህክምና ጋር ሳይጣመር አገልግሎቱን ሲሰጥ የቆየ ሲሆን ከ1941 ዓ.ም ጀምሮ ደግሞ ዕውቅና ተሰጥቶት ህብረተሰቡ ሲገለገልበት መቆየቱን የጤና ሚኒስቴር መረጃ ያሳያል። የባህል ህክምና በመንግስት ተገቢውን ትኩረት ሳያገኝ በመቅረቱ የሚጠ በቀውን ያህል እድገት ያሳየ ባይመጣም አሁን ላይ ተገቢውን አገልግሎት እንዲሰጥና በዘርፉ ያለው እውቀት እንዲዳብር በማሰብ የጤና ሚኒስቴር ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር ለአምስት ዓመት ትግበራ ላይ የሚውል የባህል መድኃኒት ጥናትና ምርምር ፍኖተ ካርታ ይፋ አድርጓል። ፍኖተ ካርታው በአገሪቱ የሚቀመሙ የባህል መድኃኒቶች ተሰንደው እንዲቀመጡ በቀዳሚነት የሚሰራ ሲሆን ባለሙያዎቹንም አደራጅቶ በዘመናዊ ምርምር እገዛ እንደሚያደርግላቸው የጤና ሚኒስቴር አመልክቷል። በተጨማሪም ባህላዊ እውቀትን ከዘመናዊ የህክምና አገልግሎት ጋር በማስተሳሰርና ጥናቶችን በማድረግ የተለያዩ የህክምና ትምህርትን የሚሰጡ የከፍተኛ የትምህርት ተቋማት እንዲገለገሉበት ያስችላልም ተብሏል። በዘርፉ የሰለጠኑ ባለሙያዎችን ለማፍራት ይረዳል የተባለለት ይህ ፍኖተ ካርታ በአገሪቱ የባህል ህክምና አገልግሎት የሚሰጡ ተቋማትም የጥራት ደረጃ እንዲኖራቸው የሚያስችል ሲሆን ለባህል ህክምና አገልግሎት የሚውሉ እጽዋት፣ ማዕድናትና እንስሳት ጥበቃና እንክብካቤ እንዲያገኙም ፋይዳው የጎላ ይሆናል መባሉን ሰምተናል። በያዝነው ዓመት ተግባር ላይ መዋል ጀምሯል የተባለው የባህል መድኃኒት ጥናትና ምርምር ፍኖተ ካርታም በመላው አገሪቱ የሚቀመሙት ባህላዊ መድኃኒቶች ደህንነታቸውን ለማረጋገጥ ትኩረት ሰጥቶ በቀዳሚነት እየሰራ ነው ብለዋል የጤና ሚኒስትሩ ዶክተር አሚር አማን። ሁሉም የአገሪቱ ክፍል የሚሰጡ የባህል ህክምና አገልግሎቶችን የሚሰጡ መድኃኒቶችን የሚቀቡም ይሁን የሚዋጡም ይሁን የሚበሉ ጉዳት እንደማያደርስ፣ የመጀመሪያ አንድ ህክምና ፈውስ ከማምጣቱ በፊት ጉዳት አለማድረሱ ማረጋገጥ ያስፈልጋል። ፈውስ ማምጣት ሁለተኛ ደረጃ ነው። ስለዚህ የመጀመሪያው የምንሰራው ስራ ከዚህም ያላችሁ አባቶቻችን፣ እናቶች፣ አዋቂዎች ሁላችሁም እኛ ጋር በመተባበር በጋራ ሁነን የምትሰጧቸውን እውቀታችሁን አፍሳችሁ የሰራችኋቸው መድኃኒቶች ወይም ደግሞ የተለያዩ አይነት የተቀመሙ ጉዳዮችን ጉዳት እንደማያደርሱ በጋራ ማረጋገጥ የመጀመሪያ ስራችን ይሆናል። ስለዚህ በዚህ ዓመት በሰፊው ከምግብ መድኃኒት ቁጥጥር ባለስልጣን፣ ከኢትዮጵያን ፐብሊክ ሄልዝ ኢንስቲትዩት፣ ከዩኒቨርሲቲዎች ጋር፣ ከሚመለከታቸው አካሎች ጋር በጋራ በመሆን ጉዳት እንደማያደርሱ የማረጋገጥ ስራው የመጀመሪያው አውትፑት የመጀመሪያው ውጤት ይሆናል የዚህ ፍኖተ ካርታ። ከዚህ ባለፈም ፍኖተ ካርታው ደህንነታቸው የተረጋገጡ የባህል መድኃኒቶች በፋብሪካ ተመርተው በየፋርማሲው እንደ አማራጭ መድኃኒት እንዲታዘዙና በስፋት ገበያ ውስጥ እንዲገቡ የሚያግዛል ነው ያሉት ሚኒስትሩ ዶክተር አሚር። በተጨማሪም የባህል ሐኪሞች የሚሰጡት የህክምና አገልግሎት የጥራት ደረጃ እንዲኖረው የሚያግዘው ፍኖተ ካርታው የጥራት ደረጃቸውን ያላሟሉ የባህል ህክምና ተቋማት እንዲዘጉ አሊያም መደበኛ ስርዓቱን እንዲከተሉ ያደርጋል ብለዋል። አንዳንድ የሚሰጡ የባህል ህክምናዎች ህብረተሰቡ ላይ ጉዳት በማድረስ ከፍተኛ የሆነ ችግር እየፈጠሩ መሆኑ ይታወቃል። ስለዚህ የባህል ህክምና ሰጪዎችንም ወደ ስታንዳርድ በማምጣት ቁጥጥር ማድረግና እንደዚሁም ደግሞ ወደ መደበኛ ስርዓት ማምጣት ያስፈልጋል። ስለዚህ እነዚህም በሙሉ ታሳቢ ባደረገ መንገድ የተዘጋጀ ሮድ ማፕ ነው። በመጪዎቹ 5 ዓመታት ውስጥ የአገሪቱ የባህል መድኃኒት ቅመማን ከዘመናዊ የህክምና አገልግሎት ጋር ለማዛመድ የሚሰራው ፍኖተ ካርታው በዘርፉ የተደራጀ እውቀት እንዲኖር ብሎም መድኃኒቶቹ በየፋርማሲው ገበያ ላይ እንዲቀርቡ የሚያግዙ የጥናትና ምርምር ስራዎች የሚሰሩለት መሆኑ ተመልክቷል።
ተካቷል። ከዚህ ባለፈም ፍቱንነታቸውና ደንነታቸው የተረጋገጠላቸው መድኃኒቶችንም ለህብረተሰቡ የሚቀርቡበትና በዘርፉ ያለው ዕውቀት ለጥናትና ምርምር አድራጊ ተቋማትና ግለሰቦች እንዲውል የሚያስችል የማሳያ ማዕከል ግንባታ እየተካሄደ ሲሆን በሚመጣው ዓመትም ስራ ይጀምራል። የባህል መድኃኒት ሪሰርች የተደረገላቸው ፍቱንነታቸው፣ ደንነታቸው፣ ኳሊቲያቸው የተረጋገጠላቸው በዚህ በኢፒኤችአይ በጤና ሚኒስቴር የምርምር ስራ የተጠናቀቀላቸውን ለህብረተሰቡ ማሳያ ማዕከል ግንባታን የተፈቀደልንና በሚቀጥለው ዓመት ይሄ ማዕከል ስራውን ይጀምራል። ግንባታውን ወደ ግማሽ ደርሷል ማለት ነው። እዛ ላይ እነዚህ ስራዎቻችንን ብቻ ዲስፕሌይ ማድረግ ሳይሆን ይሄ ዳታቤዙን ፉሊ በአገር አቀፍ ደረጃ ለሚመለከታቸው አካላት እዚህ ላይ ምርምር ለሚሰሩ ሊሆን ይችላል፣ ከዚህ ጋር የተያያዘ ስራ ለሚሰሩ ይፋ ይሆናል ማለት ነው። በተጨማሪም ወደ ኢንዱስትሪ የሚገቡ የባህል መድኃኒቶች መሞከሪያ ማዕከል እየተገነባላቸው መሆኑ የተነገረ ሲሆን በህብረተሰብ ጤና ኢንስቲትዩት ቅጥር ግቢ ውስጥም የማሳያ ማዕከሉን ጨምሮ ለባህላዊ መድኃኒት ባለሙያዎች ማህበር ቢሮ መሰጠቱን ሰምተናል። የባህል መድኃኒት ጥናትና ምርምር ፍኖተ ካርታ በአጠቃላይ ትግበራ ላይ እንዲውል ለሚሰሩ ስራዎች የጎንደር፣ የአዲስ አበባ፣ የሐረማያ፣ የመቀሌና የጅማ ዩኒቨርሲቲዎች ከባህል መድኃኒት ማህበር ጋር በጋራ መስራት የሚያስችላቸውን ስምምነት አድርገዋል።